المقدم والمؤخر المقدم والمؤخر من دون ما يميلونه بطعم تروت إياكينو قراتشو كاللالي الهونو بيت سبوتشي النقري تاكمو بطال بزيو مسارات نبالنا نكاح بميت تاسر بطكزي نزيتوان ستاقبات عصر شيبر ستفتا الدقمو حياشي برن ستات قدي تاسقبوهال لكنو عيدا بإسلام مهرين ببهال نقرع لبلنال يعني بميقبان نقن الزبالنا عيدا يعني የመህር ገንዘብ የምናገባት ልጅ ብንፈታትም ባንፈታትም ለሰጣት የሚገባን ገንዘብ ነው። ይሄኛው ደግሞ ቅድመ ግዴታ እንደማለት ነው። ስለሆነም የመህር ክፍያና ያልሙቀደም ወልሙአከር ክፍያ ግንኙነት የላቸውም። ይሄ ቅድመ ሁኔታን ተከትሎ የሚመጣ ክፍያ በሌሎች ጎሳዎች እንዴት እንደሆነ ባላውቅም በተወሰኑ የአረብ ዘሮች ውስጥ ይሰራበታል። በዚሁ መሰረት አባትየው ወይም የልጅቷ ወልጅ ልጅቷን የምትፈታት ከሆነ ይሄን ያህል ገንዘብ ትከፍላለህ ብሎ ቅድመ ግዴታ ውስጥ ያስገባሃል። ይህ በእስላም የተፈቀደ ነው። نالبات لجون كمدفون يتالي متبك إذا جدو ليهون يشلال لمسالي عند سو لجون لهون سو بقابة شايوس داز زندي ستوال ونوم قن بسو يولا يتو سنة ترت عريو تشنورو تال إنام كإسلام عوي يمشارعي مكنياتوش ويجي بتفتات حيا شبر سلاسة شبر ويم من دس المنتاتشو اندت كفل ولي اسكبهال يهني ما درق مبتال لو you say to him if you marry her and then you divorce her without any Islamic reason I want you to pay 20,000, 30,000. He's got every right to do so. He's got every right. Is it true? And so, Gabacha Svetsim, Gamashim, not to him, Imanaganale, Nibalo, Unatno, Lemino, Yakemal, so I don't know. Gabacha Svetsim, Gamashimantaganale, Yakarong, Gamash, and Muladagmu, Allah, and Fratabulalena. He has fulfilled half of his religion, which remains the other half to fear Allah Ta'ala. አንድ ሴት አጣጥቂኝ የሆኑ ልብሶችን እንድትለብስ ይፈቀድላታል ይሄ ምንም ጥያቄ አያስፈልገውም ሙሉ በሙሉ ሐራም ነው አስተግፍሩላህ አልዓዚም ለወንዶች ፈተና መሆን ትፈልጋላችሁ እንዴ ላንድ ወንድ ቅናት የለሽ መሆን ችግር የለውም ምን ነው እንደገና ማስተግፍሩላህ እንላለን በእስላም ውስጥ ካሉ ታላላቅ የሆኑ ኃጢያቶች አንዱ ደዩስነት ነው ደዩስ መሆን ማለት ምን ማለት ነው አንድ ወንድ ሚስቱ ወይም ከቤተሰቡ አባላት አንዷ ከባዕድ ወንድ ጋር ስትዳራ እንደ ልቧ ስትሆን ዝም ብሎ የሚመለከትና እንዲያውም ቀጥ ምን ማለት አይደለም የሚል ነው። ይህ ሰው ቅንያት የለሽ ወይም ደዩስ በመሆኑ የተረገመ ነው። ይህ ሐራም ነው። አንድ ማወቅ ያለብን ነገር ያሳማ ስጋን መብላት ከሚያስከትለው ጉዳቶች አንዱ ሰውየው ቅንያት የለሽ የሚያደርግ መሆኑን ነው። በሕክምና ባለሙያዎች እንደተረጋገጠው ያሳማ ስጋን በመመገብ ቅንያት የለሽ ወይም ደዩስ በመሆን መካከል አንዳች አይነት ቁርኝት አለ። Issues of the pig meat that it makes a person not jealous. The pig meat has been treated. There's evidence from medicine that the pig meat makes a person not jealous. Can a lady wear makeup? And see if makeup is a kebab time. What I think I'd like to learn. I think I'd like to know your attitude. ግለምን ሷኮ አምራና ቆንጆ ታለም ተያት እንጂ ሌላ ነገር እኮ ብላ አይደለም ታዲያ ምን አለበት በተፈጥሮ ያገኘችውን ማራኪ ሰውነቷን የበለጠ አስውባ ብቅ ብትልና የተወሰኑ ወንዶች ቢያዋት ያ ወንዶችን ለመሳብ ስለሆነ በእስላም ይሄ ይፈቀዳል ያላችሁ አኡዙ ቢላህ አንድ ሴት ሜካፕ አድርጋ ሽቶ ተቀብታና ዛሬ እንደምናየው ከፊታቸው ላይ ያለው ሜካፕ ለማንሳት አካፋ ያስፈልጋል አንድ ሴት ሜካፕ አድርጋ ሽቶ ተቀብታ የምትወጣ ከሆነ አዛኛ ወይም ዝሙተኛ ከሚባሉት ውስጥ ትቆጠራለች። ይህኛው ጥያቄ ከያዝነው ርዕስ ጋር አብሮ ስለሚሄድ በጣም ጥሩ ጥያቄ ነው። አንድ ሰው የሆነች ልጅ ወይም ሴት ለማግባት ቢፈልግ እንዲመለከታት የሚፈቀድለት ለምንድን ነው? እስከምን ድረስስ ነው? ለምሳሌ አንተ ወደ ልጅቷ ወላጆች ቤት ሄድክ ይህ ወላጅ ወይ ማሳደሪያው ከርሷ ጋር እዛው ይኖራል አንተም እዚያው ትሆናለህ አልሐምዱሊላህ አንተ ሷሊ ከሚባሉት ሰዎች ወይም አላህን ከሚፈሩ ሰዎች ውስጥ ነህ ልጅቷ ትመጣለች ማከላችሁ ባዕድ የሆነ ሌላ ሰው የለም ሆኖም ግን ስትመጣ ሙሉ በሙሉ ተሸፍና አንድም የሰውነት ክፍሉ አይታይም ከዚያም በዛ ሁኔታ ትመለከታታና ትንሽ ተገላልጣ ማየት ይፈቀድልኛል ትላለህ እሷም ወደ ጠባቂዋ ወይ ማሳደሪያዋ ያሳየች እሱን ጠይቀው ትላለች ጠባቂዋ ወይ ማሳደሪዋ መከናነቢያው እንድታነሳና ጸጉሯን እንድታሳይል ይፈቅድላት ይችላል እንደውም ወደ ውስጥ ክፍሏ ሄዶ ራሷን አስውባ ተቆነጃጅታ ልክ ማህረሙ ጋር እንዳለች ሆና ተገላልጣ ትክክለኛው አመለካከት ይሄ ነው እስላማዊ ነው ማለት በሜካፕም ጭምር ራሷን አስውባ እንድትቀርብ ይፈቀድላታል በደም እንድታያት She can go back inside and adorn herself
as though she's in the house with her mahari. This is the correct opinion. She is allowed to go inside, adorn herself with makeup. With makeup. Allah Ta'ala says in Surah Ar-Rum, verse 21, وَمِنْ آيَاتِهِ أَنْ خَلَقَ لَكُمْ مِنْ أَنفُسِكُمْ أَزْوَاجًا لِتَسْكُنُوا إِلَيْهَا وَجَعَلَ بَيْنَكُمْ مَوَدَّةً وَرَحْمَةً إِنَّ فِي ذَلِكَ لَآيَاتٍ لِقَوْمٍ يُوقِنُونَ الله سبحانه وتعالى بسورة الروم أنكس هاي عند لاين دهلال لأن أنت مك نفسه تشاتشو كغوصة وتشاتشو مستوشين ودن رسو تركو زند مفترو لما كاكلاتشون فكر النازنة لمادرقو كاس دناك إيملك توتشونو بزي وست لم يستولو زبوش تعمراتو تشالو نيوم بسورة النساء أنك سوست لا يرغمون دي هلال لن أنتي تواب الله تشهون هلت تلت سوس سوستم عرات عرات مقبو على ما استكاك لنم بتفلو عندي تنبتشا ويم جوچا تشون براتي على الرقو تنيازو يه ودا على ببدل بتحمي كربنا ويلال نيوم بسورة البقرة أنك عندما تسمعنا سبات تدقمو الله سبحانه وتعالى اندمي كتلو ويلال أن رسول أن أنت لبسوش ناتشو أن أنتم لن نرسو لبسوش ناتشو بيهاكي باستلا لفوت مسارات توداجو نبي صلى الله عليه وسلم دي بلوال عند سو بمياه قبابت قزي قماش يميهون إيمانيا قنيال يكررون قماش دقمو حيالون الله بمفرات يأموالا محمد بن إسماعيل البخاري مسلم بن حجاج كعبد الله بن مسؤول يتوراون حديث باستلا لفوت لمسارات يا الله ملكتنيا صلى الله عليه وسلم دي بلوال أن أنت وطعتو تشوي كأن أنت وست يماغبات هاكم يالو ياغبا ماغبات عينن لمسبر النا جواهونو لمنور ياغزال لنا يال چال رقمو يزوم صوم برقد سميتني كالسال لنا عبد الله بن عمر ابن العاص رضي الله عنه باروتنا أحمد ابن أشعاب عن نسائنا مسلم بن حجاج بزقبو تحديث يا الله نبي صلى الله عليه وسلم اللي بلوال عالم الدنيا يزيج عالم يوت يمياس دسوتنا قرو تشني زالج كهلوم أسدساش نقروش وست بلاجوا اللهاني متفرا صالح مستنات واندموشي نهاتوشي بتدار ما كاينت مسلم يهونسو ينفسون تقوادهن ياغنيال مكنياتوم هلت تقودولو يهون نفسوش يميساكنوت يميوابوت اركاتان يمي لابسوت كتقابو بوهالهنونا عندو لليلو لبسنو مقونات افيا سنتنا قمنان اندمشفن ارس برساتشو يشففن هلو انقدي የሁለት ተጋቢዎችን ይታ ይህን ያክል درس ነው ማለት ነው ርቆ የሚሄደው እና ትዳር ማለት አምልኮት ወይ ኢባዳ እንጂ ሌላ አይደለም አላህን የመፍራት መንገድ እንጂ ሌላ አይደለም ለዚህም ነው ያገባ ሰው ግማሽ ኢማን አግኝቷል የቀረው ለመምራት አላህን ይፍራ የተባለው ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ተጋዳኞቻችንን سنመርጥ ወንድም ሆነ ሴት ማለት ነው አላህን መፍራትን ቀናነትን ታማኝነትን ግንባር ቀደም መስፈርት እንድናደርግ ደግሞ ደጋግሞ መከረውናል እነዚህ ሶስት ነገሮች ማሟላታቸውን ሳናረጋግጥ ወንድም ሆነን ሴት ተጓዳኞቻችን የሆኑትን የህይወት ዘመን ሙሉ አጋሮቻችንን መምረጥ የለብንም ተመልከቱ መስፈርቶቹን አላህን መፍራት ወይም ተቋ ቀናነትና ታማኝነት ናቸው እነዚህ ሁሉ ሲጠቃለሉ ሰውየውን ወይም ሴትየዋን ሷሊህ ወይም ሷሊሃት ያሰኛቸዋል ያላህ መልእክተኛ دين ياللاتن تعدل قال هنا اجيها مديز غن بنوال يهم قال هنا تكسر الله مالتنو زاري بيوت مدرك لا سنتوش كسرو يأيناتشو بزوج چكروش ناتشو هو كونجونات مولي لايدا لچم هندي قال بوالا ودقرا ودقين اي ملكتم دين اللات الله انتفر اللج جابوان استاخرات لبس اللج يلم بزي بزي بلو اكالبو بيتو يدولاتا قلق كزي بوالا موديلو عبيت قبتا يموديل نتونيتون مقتا تجمر اللج እርሱ ደግሞ አረ እንዴት ተደርጎ ይላል ከዛም አናቱን እንደካውያ ታግለዋለች ጨርቁን ታስጥለዋለች በቃ ግማሽ እብድ ይሆናል በነል ይቀላል ኢባዳ ስራ አላህን መፍራት አዲዮስ ጤና ይስጥልኝ ወአላህ ይሁንብኝ ይህን የመሰሉ ብዙ እጅግ ብዙ ትዳሮች እንደ አሸን እየፈሉ እንደሆነ እናውቃለን እንግዲህ በሐዲሱ መሰረት ተጨማራችን መርጠን ጨርሰናል ማሻአላህ ሷሊህ ናት በዲኗ ጠንካራ ሁሉ ነገሩ አትስተካከለ ቀጣዩ ሙጃችን ምንድነው የሚሆነው ከዛ በኋላ እንድታደርጉ የምትመከሩት አመራር እንድትሹ ነው አመራሩን ከማን የምታገኙት ከአባታችሁ ወይም ከእናታችሁ ከሸካችሁ ወይም ከመምራችሁ አይደለም ከሃያሉ አላህ ነው መመሪያ ነው የምታገኙት እንዴት ሶላቱል ኢስቲኻራ የሚባል ሁለት ረካዓ ሶላትን መስገድ ያለባችሁ
ከሰገዳችሁ በኋላ እጆቻችሁን አንስታችሁ እንዲህ በሉ አላህ ሆይ በዚህ ጉዳይ ላይ ዕውቀት የለኝምና ምራኝ በርግጥ አንተ ሐያል ጥበበኛ የሩቅን ምስጢር አዋቂ ነህና ይህን ጉዳይ ላንተ ተወዋለሁ ይህን ነገር ለኔ መልካም ከሆነ አግራልኝ መጥፎ ከሆነ ደግሞ ወደኔ አታስጠጋብኝ ለዚህም ሆነ ለመጪው ዓለም ህይወቴ የማይበጀኝ ከሆነ አንተ በፈለከው መንገድ አስቀርልኝ ለኔም ከዚህ የተሻለውን ምረጥልኝ በሉ ይህን ዱዓ ካደረጋችሁ በኋላ ልቦናችሁ ከተረጋጋና በመረጣችሁት ልጅ አሁንም የርካታ መንፈስ የሚሰማችሁ ከሆነ በውጥናችሁ ገፍታችሁ ልጅቷን ማግባት ነው ይህ ለሁለቱም ጾታዎች ያገለግላል ማለትም ሴቶችም ባል ሲጠይቃችሁ ይህን ዱዓ ማድረግ ይጠበቅባችኋል ካልሆነ የማይሆን ሰው ላይ ወድቃችሁ የዚህኛውንም ሆነ የመጪውን ዓለም ህይወታችሁ እንዳይጀልም marriage for example Ahmed if this matter he says if Zainab is good for me ya Allah then decree it for me make it easy for me and bless me in it but if you know that this matter is detrimental to my religion my worldly life and my hereafter then divert it from me turn me away from it and guide me to that which is better and when you do this dua ndalqwachu lebachu bemeretachu sow keteragaga alhamdulillah ya allah nimrit agenyachu mistachu yemtonon yodefit yenuru agarachu meretachu qetlo yallo urmichachu min mohon yallebet aw nimi qetlo urmicha nikah madrakinu islamawi nikah maser hidetin betemelkete yetossene ginzabe chigir istwalal እያሆራን ያለነው ስለ ባህላዊ የጋብቻ ስርዓት እንዳልሆነ አስተውሉ እናም እያንዳንዱ ሂደት በትክክል እያረምን እንቀጥላለን አሁን እንግዲህ የሚቀጥለው ሂደት ኢማሙ ወይም ኒካሁን ለማሰር የተገኙ ሼህ የሚከተለውን ኹጥበቱል ሐጃ በባል የሚታወቀውን ዲስኩር ያሰማሉ እርሱም እንዲህ በማለት ይጀምራል which is inna alhamdulillahi nahmaduhu wa nasta'inuhu wa nastaghfiruhu wa na'udhu billahi min shururi anfusina wa sayyiati a'malina man yahdihillahu fala mudilla lahu wa man yudlil fala hadiya lahu wa ashhadu an la ilaha illa Allah wahdahu la sharika lahu wa ashhadu anna Muhammadan 'abduhu wa rasuluhu to the end of the verses bazainat khutbah wa nikah program la yetaganyu sewoch katadarrega bohala qatay hidet mindinna ግሪ ቀደም ብለን እንዳነሳነው በሁለት ተጋቢዎች መካከል የሚፈጸም ጋብቻ ተቀባይነት እንዲኖረውና የተሟላም እንዲሆን ሁለት ተጋቢዎች መስማማት አለባቸው ለመህር የሚከፈል ነገር መወሰን አለበት ሁለት ምስክሮች መኖር አለባቸው የልጅቷ ወኪል ወይም መህረም መገኘት አለበት እንዲሁም ሁለት ተጋቢዎች ማለትም ባልና ሚስቱ ቅድመ ሁኔታዎችን በግልጽ አስቀምጠው መደራደር አለባቸው እነዚህ ቅድመ ሁኔታዎች ከእስላማዊ ህግ ያፈነገጡ መሆን ግን የለባቸውም ለምሳሌ ሚስት ባሏ የእርሱ ቤተሰብ ወይም አማቾች ጋር እንዳያስቀምጣት ትምርቷን ለመጨረስ እንድትችል እንዲያደርጋት ወዘተ ቃል ተስገባው ይችላልች ባል በበኩሉ እንበልና የውጭ ሀገር ዜጋ ከሆነ ከተወሰነ ጊዜ በኋላ ወደ ሀገሩ ይዟት ሊሄድ ከሌላ የወለደው ልጅ ልታሳድግለት ቃል ያስገባት ወይም ወዘተ ይችላል በሐዲስ እንደተረጋገጠው አንዱ ተጋቢ በመስክሮች ፊት ያስቀመጠውን ቅድመ ሁኔታ ከጊዜ በኋላ ሌላኛው ማፍረስ አይፈቀድለትም ኒካ በሚታሰርበት ጊዜ ሁለቱ የገቡትን ቃል ኪዳን መጣስ አይችሉ ችግር ካለ በወረቀት ላይ ውሉ ተጽፎ ሳይልቅ በፊት መናገርና መደራደር ይችላል ብዙ ሰዎች ውሉን ከፈረሙና እነበልና ሚስት ያቀረበችውን ቅድመ ሁኔታዎች እንደሚያከብሩ ገልጸው ካረጋገጡ በኋላ ሌላ ጊዜ ቃላቸውን ያጥፋሉ ይህ ከሙስሊም የማይጠበቅ ቃል አባይነትና እምነት የማይጣልበት መሆን ነው እናም ፈጽሞ አይፈቀድም ይህን ጉዳይ ስናነሳ ቀደም ብዬ እንዳልኳችሁ ባህላዊና ከሸሪዓ ሊሆኑ ያልሆኑ ጉዳዮች ሲፈጸሙ ይታያሉ። ለምሳሌ ሰዎች በኒካ ጊዜ ሌላውን ነገር ይተውና አልፋቲሃ ይላሉ። እጃቸውን አንሱ በማለት እዛ የተገኘው ሰው ሁሉ ያዛሉ። ከዛም አልፋቲሃ። ይሄን ካሉ በኋላ ፋቲሃ ተባለ ሁሉም ነገር አለቀ ማሻአላ ይባላል። በቃ አንዳቹ ለአንዳቹ ሐላል ናቸው። ጋብቻቸው ጸንቷል። ይዘመን ትችላለ። ብለው ሙሽራውን እስከ ማዘዝ ይደርሳሉ። ይዛት ወጣ በልና ንጹህ አየር ወስዳችሁ ይሉ ይላሉ አንዳንዶች ደግሞ አሉላችሁ የቃል ኪዳን ቀለበት መደረግ አለበት የሚል ይህ በሸሪዓ ፈጽሞ የማይታወቅ የነሳራዎች ወይም የክርስቲያኖች ባህል ነው ሌላው ደግሞ የጋብቻ ውል በሀገሩ ህግ ታስሮ ካልተፈጸመ በስተቀር በአንገቴ ቢላ ልጅን አልሰጥም ይላል ያላህና የመልክተኛው ሰለላሁ ዐለይሂ ወሰለም የኒካ ስርዓት ትቶ የክህደት መንገድን ይመርጣል ሱብሃንአላህ ሁለቱን ተጋቢዎች በእስላማዊ ስርዓት ማጋባትና
الله لمسكر مادرك بكي سيهون كرتونه سووش بارك قوتك كالتك أيضا أكبر من يميله يبا منفس يتعمى مسونجي للعيد الله والله عند مسلم تبييسو اندي عيناتو ندرج سفات سم أيجالو بحاقر هك تفرمو قال هنا لجين على ستمرو درق قال قابت شون ورق على رقواله وما لزاته هلو مسو فيتو سيهون ديتن لم يستلع السم ياهو لسو تسلسمو من لها درق جل بشراو بابا كلو مسكين هنا كتش بمالات هني تاون يتازبال سيهوت من على نقرو تشن باتاكا بدونا لجتوان زم بلا بسات أني ميري مثلا እንግዲህ አልহামዱሊላህ ይሄን እንግዲህ ጋብቻን የምንፈጽምበት ብቻኛውና ተወዳጁ መንገድ ወንድሞችና አቶቼ እስላማዊ ስርዓተ ጋብቻ ቀላል ነው በጣም ቀላል ነው ሊሟሉ የሚገባቸው ነገሮች የመህር ክፍያ እማኞች ልጅቷ ወልይ ወይም ወኪልና ይካውን የሚያስረው ሰው አለቀ በቃ ምናልባትም የአራትና የአምስት ደቂቃ ጊዜ ብቻ ነው የሚወስደው ሁሉም ሂደት የሚወስደው ጊዜ ከአራት ወይም ከአምስት ደቂቃዎች አይበልጥም ሙሽራውና ሙሽሪት አብረው መኖር ከመጀመራቸው በፊት እንዲፈጽሙ የሚመከሩ ነገሮች አሉ። ለምሳሌ ሁለቱም ጥርጣሬንና አለመተማመንን ማስወገድ ግዴታቸው ነው። አጉል ቅናትና በትንሹ በትልቁ ጉዳይ ንትርክ መፍጠር ሰይጣናዊ መንገድ ነው። ይህ ሁሉ ነገር ይደማመርና በመጨረሻም ለማይመች ፍቺ ሊዳርጋቸው ይችላል። እርስ በርስ መካሰስና የጎሪጥ መተያየት አለመቻቻል የተዳረ መሰሱና ማገር ወዝጉዘው ከመገነደሱት ጦሶች ዋነኞች ናቸው። አንዱ ወገን ሌላው መልካም ነገሮች የሚያይበት አይንና የሚያሸትበት አፍንጫ ይኖር ይገባል። አንዱ ሌላው ሚስጥር ማሰራጨትና ማዛመት ፈጽሞ የለበትም። በተለይ የመኝታ ላይ ሚስጥር ለሰዎች ለጓደኛም ቢሆን መናገር ፈጽሞ ታላቅ حرامና የአላህን ቁጣ የሚያስከትል ሲሆን በፍርዱ ቀንም ለውርደት ይዳርጋል። ወንድሞችና እህቶች ሁላችንም ለትዳር አጋሮቻችን ፍቅርን እንስጣቸው እናስብላቸው እንዘንላቸው يا الله ملكتنيا صلى الله عليه وسلم بزي بكل اجيكت ساكالاتشو سو نبرو من قراش لاي كمي جنيو عباشاتوش بتكيت بروش عبا قستن بنقوانا لميستو تشاچن بنا بركت مني شكرنا يهن دم انو داتنا اندب ناس بلات ياسايار والله يهدر جي تشاچن كالو مولو دس يميل سميت اني روات مي مي عدر جات ما تالاي مرچ يتبالون راتن ما عداتش لاي ناقين يالا اهون مرچ يهون مقب كزيابا فيت بلتنو يمان አበባ የመግዛት አቅም ከሌለን ቸኮሌት ይሄን ከርቤ ላይ ዘንልቀው ከዚያም የመመገቢያ ቦታችን በሻማ ብርሃንና ድምቀው መልካም የሆነ ራት በፍቅር እየተጎራረሰን እንመገብ ወይም ደግሞ በጣፍ ጨረቃ አጅለጅ ተያይዘን ንፋስን እንቀበል ሸሪዓ ይሄን እንዳናደር ይከለክለናል እንዴ ጎበዝ ይሄ ለፊልም አክተሮችና ለምዕራባውያን ብቻ ማንሰጣቸው ፈለጋቸውን ተከታዮች ነን ብለን የምንኮራባቸው ነብይ ሰለላሁ ዐለይሂ ወሰለም የፍቅር ሰው መልካም የትዳር አጋር አፍቃሪ አባት በደፈናው ከፍቅር ድርና ማግ የተሰሩ ነበሩ ታዲያ እኛን ምን ነው የፍቅር ድርቅ ይመጣናል ብዙዎቻችን እንዳለ መታደል ሆኖ ድርቅ ያለና እንጨት እንጨት የሚል የትዳርና ቤተሰባዊ ህይወት ነው የምንገፋው ሌላ ይቅርና በስራ ቦታችን ቢሮ ወይም የንግድ ቦታችን ሆነን አሰላሙ አለይኩም ያ ሀቢበቲ ብንላ ልቧን በቀላሉ ገንዘባችን እናደርጋለን ይሄ ሁሌም እንደምናስባትና እንደምትናፍቀን ያሳያል ሌላ ጉዳይ ደግሞ ወደ ቤት ስንገባ ጨጎግት ይሆነና በስራ የዛለፊ ይዘን መሆን የለበትም ምንም እንኳን በማድ ቤት ሽርጥ ሆና ጭስጭስ ወይም ሽንኩርት ብትሸጣል እንዴት ታምራለሽ እኔ ቆንጆ እንበላት ይሄን ማለታችን ዋጋ ያስከፍለናል እንዴ ምጸት ያልታከለበት ስኮነ ድረስ ለእርሷ አባባላችን የደስቷ ምንጭ እንደሚሆን አንጠራጠር play a big role a big effect in your life ሴቶችን በበኩላችሁ ባሎቻችሁ ከውጭ ሲገቡ ላይታችሁ ማረፊያ ሆኗቸው ሁሉ ጊዜም በቆሸሸ ቢጃማና በወጥ ቤት ሽርጥ ሆናችሁ ስሜታቸው ላይ ቀስቀዛ ውሃ አትፍስሱ ምን ወደ ውጭ ስትወጡ ብቻ ነው እንዴ ተበጃጁ ተባላችሁ ባሎቻችሁ ውጪ ብዙ አይነት ሴቶችን ሲመለከቱና ፈተና ሲደርስባቸው ውለው ይሆናል የሚገቡት እቤት የምትጠብቃቸው ደግሞ ባሮጌ ቢጃማ የምትጎተትና ጭስጭስ የምትልብስ ደግሞ የለባትም ይላ ወስታኝ ጉዳይ ሙሽሪት ስታገባ የራስዋን ስም እንድትቀይርና ቤተሰቦቿ ያወጡላትን ስም ትታ በባሏ ስም እንድትጠራ መደረግ የሌለባት መሆኑ ነው። ይህም የምዕራቡ ዓለም የባህል ወረራ ያመጣብን ጣጣ ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እያወቀ አባቱ ባልሆነ ሰው ስም የሚጠራ ሰው በእስላም ከዷል ብለዋል። ሌላው ቀርቶ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ያልተስተካከሉ ስሞችን ይቀይሩ ነበር። ዑመር ረዲየላሁ ዐንሁ እንደተናገሩት ልጃቸው ሲና ትባል ነበር። ከዚያም ነብዩ ሰለላሁ ዐለይሂ ወሰለም ጀሚላ ወይም ውባ በማለት ስሙን ቀይረውታል። አሁን እንግዲህ ሁሉም የጋብቻ ቅድመ ሁኔታዎች ተሟልተዋል።
ስለዚህ አሁን ባለትዳር ሆናችኋል የመጀመሪያው የጋብቻ ለሊት ተጓዳኞቹ ከማሳለፋቸው በፊት ሙሽራው በሙሽራዋ ግንባር ላይ እጁን በማድረግ የሚከተለውን ዱዓ ያድርግ and he says اللهم اني اسالك خيرها وخير ما جبلتها عليه واعوذ بك من شرها وشر ما جبلتها عليه translate الله هو يزيچن سيت خيرنا برسوا لا يتفطرچبتن خير اطيقهالو انديوم كرسوا شرنا برسوا لا يتفطرچبشر طبقين زند اطيقهالو كزيام قتلو دغمو እርሱ ሆነ እርሷ ውዱ ካደረጉ በኋላ ሁለት ረካ ሰላት ይሰግዳሉ። አዎ እርሱ ኢማም ሆኖ ሁለት ረካ ሰላት አብረው ይሰግዳሉ። በሶስተኛ ደረጃ ግንኙነት ከመጀመራቸው በፊት እንዲህ ማለት አለባቸው። ቢስሚላሂ اللهم جنب الشيطان جنب الشيطان ما رزقتنا። ይህ ዱዓ ብዙ ወንዶች አያደርጉትም እንዲሁም ብዙ እህቶችም አያደርጉትም። ሆኖም ግን ወንዶችም ሆነ ሴቶች ግንኙነት ከመጀመራቸው በፊት ይህን ማለት ይኖርባቸዋል። ትርጉሙ አላህ ሆይ ከሸይጣን ተጠብቀን እንዲህ የምትሰጠን ልጅንም ከሸይጣን ተጠብቀልን ማለት ነው። ይህም ዱዓ በመጀመሪያ የጋብቻቸው ቀን ግንኙነት ስንጀምር ብቻ ሳይሆን እድሜ ልካችንን ግንኙነት ከመአድረጋችን በፊት ሁሉ እናደርግ ይገባናል። የዚህን ዱዓ ጥቅም ነብዩ ሰለላሁ ዐለይሂ ወሰለም ሲናገሩ አላህ ልጅ ቢሰጣችሁ እንኳን ያን ልጅ ምንም አይነት ሸይጣን አያገኘውም ብለዋል። ይህ በጣም ጠቃሚ ዱዓ ስለሆነ ሁላችንም ለነቶ አይገባም። ለዚህም ነው ብዙ ዑለማዎች ሲናገሩ በአሁኑ ጊዜ ብዙ ልጆች ሲወለዱ ለኦቲዝም ያምሮ ዘገምተኝነት ለተለያየ አካል ጉዳተኝነት የሚዳረጉበት ምክንያት ወላጆቻቸው ይህን ዱዓ ስለማያደርጉ ገና ሲጸነሱ ጀምሮ ሰይጣን ተጽኖ ስለማያሳድርባቸው ነው ብለዋል። ወላጆች ይህን ዱዓ የማያደርጉት እየረሱ በግዴለሽነት ወይም ባለማወቅ ይሆናል። በዚህ አይነት ሁኔታ የመጀመሪያውን የጋብቻ ለሊት ካሳለፈን በኋላ ሶስት ቀን ቆይተን ወሊማ ወይም ግብዣ እናደርጋለን። ይህም የተያዘው ከነብዩ ሰለላሁ ዐለይሂ ወሰለም ከራሳቸው ሲሆን ሶፊያ ቢንት ሁይይን ረዲየላሁ ዐንሁ ሲያገቡ ከመጀመሪያ የሰርጋቸው ምሽት ከሶስት ቀን በኋላ ነበር ወሊማ ወይም ግብዣ ያደረጉት። ወሊማ ካደረጋችሁ በኋላ ሷሊህ የሆኑ ሰዎችን ደሃም ቢሆኑ ሀብታም መጥራትና መጋበዝ ትችላላችሁ። ለነገሩ የበለጠ የሚሆነው ድሆችን ብታበሉ ነው። በዚህ ወሊማ ወይም የሰርግ ድግስ አባካይ መሆን ፈጽሞ የተከለከለ ነው። ስጋ መግዛት ከቻላችሁ ወይም ማረድ ከቻላችሁ እንግዶቻችሁን ስጋ መጋበዝ ነው። ያን ካልቻላችሁ ደግሞ ቴምር፣ ብስኩቶችና ኩኪስ ለስላሳ መጋበዝ ነው። ያን ማድረግ ካልተቻለ ደግሞ ቆሎና ውሃ ለየሰው ሰጥቶ መሸኘት ነው። All rich, do not restrict it to the rich people only. Invite the poor as well. Likewise in this walima, do not be too extravagant. If you can afford meat, you afford meat, you buy meat. If you cannot afford meat, you buy sweets. You give them sweets. If you cannot afford sweets, you buy dates. If you cannot afford dates, just serve them water. Alhamdulillah. Alhamdulillah. ዛሬ ግን የምናየው የምንሰማው በጣም የሚያስደነግጥ የሚደንቅና የሚዘገንን የተንዛዛ ወጪ ነው። እዚህ ሩክሳን ሄድ አንድ ሙስሊም ወንድማችን ለሰርጉ ግብዣ $30,000 ከስክሷል። ይሄ ለምን አስፈልገ? ለዛ የአንድ ቀን ደስታ ተብሎ ታላቅ ኪሳራ ላይ መውደቅ አስፈልጋል እንዴ? ይህ ገንዘብን ያላግባብ ማባከን حرام ነው። ፈጽሞ ተቀባይነት የለውም። ወሊማ ወይም ግብዣ ስናደርግ ወንዶችና ሴቶችን ለያይተን ማስቀመጥ ይኖርብናል። ሁለቱ ካም በምንም አይነት ሁኔታ መቀላቀል የለበትም። ወንዶች በአንድ የተለየ ቦታ፣ ሴቶች ደግሞ በሌላ የተለየ ቦታ መሆን ያለባቸው። ሁለቱ እንዳይቀላቀሉ የተቻለንን ያህል መጣሪ ነውብና በተጨማሪ ሙዚቃ አይፈቀድም። ሮክ፣ ብሉዝ፣ ሄቪ ሜታል የሀገረሰብ ጭፈራ የሚባል ነገር በእስላም حرام ነው። ከበሮ ብቻ ነው የሚፈቀደው። በሌላ በኩል ወንዱ ሙሽራ ሴቷን ለመውሰድ ወደ ተጨጎለችበት በሴቶች ወደ ተሞላ ቤት መሄድ የለበትም። እርሱም ሆነ የእርሷ አጃቢዎች ወደዚያ ቦታ ድርሽ ማለት የለባቸው። ያ አይነ ስተት ሲሰራ እዚህም እዛም የምናየው ነገር ነው። ሙሽራው በሚያምር ልብስ እንደዘነጠ ሽቶ ተቀብቶ ሴቶች ወዳሉበት ክፍል ሲገባ ሁሉም ሴቶች አፍጥጠው ያስተውሉታል። ተመልከቱ፣ ሽቶ ተቀብቷል፣ ዘንጧል። እሱ ደግሞ የተወሰኑት ሊያያቸው ይችላል። ሌላው የሚያስጠላ ባህል ደግሞ ሙሽራዋ እንደዚያ ተንቆጥቁጣና አጊጣ ሶፋ ላይ የሆነ ጥግ ቦታ ይዘጋጅና እዛ ሄዳ ከባሏ ጎን ትቀመጣለች። ዙሪያውን በልዩ ሁኔታ መብራቱና ጌጣጌጡ ለጉድ ይንተገተጋል። እዛ ላይ ሁለቱ እንደተቀመጡ ሰው ሁሉ አይኑን እነርሱ ላይ ተክሎ ምሽቱን በሙሉ ሲያያቸው ይቆያል። ልክ ግርግዳ ላይ እንደተሰቀሉ ፎቶግራፎች እነርሱ ወደ ህዝቡ ዞሮ እንዳፈጠጡ ህዝቡ እነርሱን እንዳየ ማምሸት ነው። ይህ ምንድነው? ሱብሃንአላህ፣ ያ አስቂኝ የሆነ ትዕይንት ነው። ይህ ሁሉ ትርኢት
لمن أسفلك من يادر قال ميستهنا تبالو أنا هلك سووج يكان داس سراجون بياوكو كفلقاتو بمسجد لاي ماسنا قال يتشالا يسونانا بثرفة للا هلو يجهل ياسرانو ونموچين هاتوچين وليما اندتبالو كتاقابزاتو ودزا يميت قديت عالباتو خونم قن الزاكي راتو وحالا كشري عقار يما يسمى ما قد يكاق قاتماتو من دنو متادر قوت من ما درقني عالباتو الزياو زنابلاتو يعني الحرامي هو نقر ياياتو مكة مترا عيدلم بكات تاهيداتو قوجايت الراتو سو عقنياتو توالا يهي قد يبا يسلام حرامي هو نقر نو سلونم الزيه لكو يالچلم يكرتا درق اللي معالثين ورباتو عال يعني النجار ودياو كاستك هكلا بجيب جولات كويه لاتشو. قالوا نجني إن أنت على فينة من النجار وتشانو. سلزي وده متاتشو بتم الناس على تشو مالتنا. مفرات على باتشو يفت راتشون جيها. أنتي جيب جايت راتشون سوائل اللهم. أنا نكاي ميتا يودجمو. يلزي توا ولا جنا يلزي سوتش. كجيب جاوا ولا. كبير راتشو في لفيف برو كاي هونا. وده سماع عن قط ويتها ملكات في كويه لنا. يهلا من دنو سيبالو. ملكام الدل ده تقاري وچو يعمل تالي لان يعني نتنا قرال قطة ما چو يهونا نقرن فيتون ورنسا ورلايا عدرقو بزنقلا يقومو تال يعني اگر فيتو ورمريت كزورا مدفور دل يعمل بلو يعمل نالو سلوهونم انداق قطع مي فيتو ورتاتش كزورا مالسا ورلايا زورو تال ينگري كاقول امنتو چاندو مهونو انگري با اسلام سراتنا دم مسارت مشوروش تقابتو بركة المور دبت يهونا سنة ويتدار مسارتوال الحمد لله كزياب ولتو مشروج يا باورادنا تنا يبيت ما بيتنا تبيناتشون إسلام بميفلقو ملكو موتات مچالو عبد الرحمن ابن الصفر بمبالي ميتا وكوت أبو هريرة رضي الله عنه باورود حديث نبيه صلى الله عليه وسلم اندي بلوال سيتوچين بتنكاك إياتواتشو النفسو يتفتردو كغورنات انتنو يهم يلاين ياو كفلي هونا يغورنات انتنو سلونا ميهات انتيتت عمم ويم يقوب بتنو أكانو اللو كالك تسبرو الله ما السبر مالا تقمو فتشينو زم بلا كتوك ودقمو عندكو بتأيرو راد سلهونم أني يما الزاتشو لسيتوش ترون لتون ولاتشو نولو بحديث اللي تناقروا بمسنا بچاو حج قزي نبيو صلى الله عليه وسلم بقابتشا كبيت سوو چاچو يوصلاتشو هاتشو سيتوش بتملكتا الله نفرو النسو بأرقتم لأن أنت بعد رات ستوال كزيا دقمو تتأيق اللاتشو الله سبحانه وتعالى بسورة النساء أنكد أصراز إجلائن الهلال Allah subhanahu wa ta'ala says, وَعَاشِرُوهُنَّ بِالْمَعْرُوفِ فَإِنْ كَرِهْتُمُوهُنَّ فَعَسَىٰ أَنْ تَكْرَهُ شَيْئًا وَيَجْعَلَ اللَّهُ فِيهِ خَيْرًا كَثِيرًا بملكام تنانو روحشو بتتألوحشو متاقسو عنداتشن نقل لتتألو اللهم برسو بزودك نقر اليادر جيشلال للنائلال إسلام واندموشناتو چيسيثوشن اني ملكتاتشو اند ودنا برق يجيت ويم دقمو اند وبس مرابو عيان بزي بيزينا ماسراج او تشاتشو اندامي جوهد سايحون يعني يا كل كبرني اللاتشو والله اسلامي سيت اللج مبت بميك باني ميا كبرو قرآن الناس سنان انيا مسلموش من اندامي استمرن بياوكو نورو عندي تمك قال لما تنفس باللفرو نبر والله لاتشو هنو اسلام سيت اللج يمي ملكتات اندانكونو بمنم ملكو تقات ندرس باتا اشام كقاتوت وندوش مرزن يايتا انهم كان نرسو بكل كلمة عفتنا تتبق ذن جواهونا عندث نورنو إسلامي ميشا سواكو اناتنات اهدنات عياتنات إسلامي إرسوان مبتو جاسم الكلو بيزوه قيقاتناتو طوال سلازيهم كبروا يتبقنو كان نزي قيقات مكاكل عندبال لميستو يعلبتن هلاكنات يمين ملكاتو توان نيوچوناتشو بالو كبيت سبو جوا بقابت جامل كسيوس دات ملو حالاتنات الوسلوسيون كذابو على إرسواني متبقور الرنينات ملو بملو يركبان بزي مكنيات سيت اللج بتملكته ماني يوم عباو الرابط عامت انكاك إلينورو يقبان بيلا بكل إرسوان كتلا يبعادو هندوشكار اندات كالهكالي متبق على فين ثالبت نزي هندوش منال باتم يبالو هندموج عبروات دقوج ولتنا درجة ويم كولجينا ينوفرستي عبروات يتمارو ليلام ليلام ليهونو شلالو كنزي وندوش مكاكل كأنداد شومغار بيتشوان مهونا ينورباتي وانو دوكتر اندياكمات بيتشوان باندك فلوست مهونا يقباتي عندوانت بيتشوان بمياشكار كروميكينا وست مقبات يلباتي بيتشوان هنا كمان نينيوم عناسي يليتريك بالمويا وزي تقارب مهون قدايون ماسفت سمع ينورباتي ببيت وست كونا رجمو بيتشوان كونج عجنبي وين بعالي هنا المان نينيوم وند بركفتا تفد المالت فاتسم وعيفك قدلاتي مكينا ياشكركرش بتشواني دا كبار جراج جا وين كمكان الجار تنا جاكرا الزاو عبرو مع السرات حرامي هم الباطل.
أنا أندوبان إنديو لوبت كنا يشيلش ويم ديوس بمونو يجي ناكل إذا بالو ميكانيك مكينا شنو تقدريليش بروي لك هذا كذا ما قوم بسا بيستنو إندي هونو على زيتو يعفصل يالج لميكانيك تبيو تاسايو عالج دقم وليلو عالج لاتشو نيسو لسرا قد دايبلا بمنجست مكينا كاندو عالج أغار لسرا مستقن ويم لور فيلد ستوتا شانتو عانكو عانشاك هكفو يميشي كذا بلو بسلام جوجلو تنش انكوان كرسايل وري بيتي كمان رجعت نور سوا مدفون غير لا ترى الله اللي تفرات شلي هنا هون ممكن هنيتاو براسو لفتنا يميدارغات مونو حقنا الى غداي دغمو سيت ليج بتشوان كوند استماريوا بيرو وين بو رغلتنيا بوتا مگنيت يلبات قطرا كمتاسرى وند غير كسرى يلف نغغرنا زازاتا انديوم ابرو مبلات متت لبتشا مون يلبات خالقو امغار انديو ين كله نجار إسلام بسيط لجلاء ما نكو يمشي كقوة مادرك يوتو أيشين كنديهم أسبوع دلنا يمي كلك كلات يسيت أنا ناي تراف اللاجوتن ويم ها عم بر لمزقاتنجي إسلام فنجوجا درسن يزلل النملت عدلم يمي شاو جنا فنجي كتنا سانجوا يات يتند تتمرة يمي هذا يشارتنا يمي ستر وندمو تشينها توشة pornography مي بالون وند الناس يتوش بوسي ماوي مك أتتوست خانو نثراق في مي هذا يومات يتوش نعازي توش وده بيت موسى للبنم يهن كادر رجل بملاوي بيت سباچن عبالات لاي تالاك يهونا فتنان انكسك كسار لن قصبو بوليتان فاشين منعمني ميبالو باللهنا بمجر شاوكن يمامنو سووچن اركان بغادي ميافا يومسيه توج وده بيتاچ نيكرنا فلسمو بججاچن انكوان ننكاچو اي قبارا النزيه مسيه توج يازواتشو نگروج فري كرسيكينا لمسيه تو مشاشاچ عينت يمياغل اگلو ترايزمو تاريكوشناتشو يهنو اكتر يكالي اللي اقبانو أكليب أجلد فكرنا على وزارة أجلنا أجلب كت أيوار لفاتنا وزت وزت عن قندي عينت وري منكم نجار الشمتة بنتي عينت وش عشان نجارو تشي بس شكل ومسيه توش متك لا من إسلام أي مسيه توش النا مسافتن عندهم قاسي توش يعزن وري بيتاش نعجبا ليلاو بسيط لجاي ميكلك كل نجار أنهم مرو ترى في اللي أفتو موال بزوس يا توش مسلسلات مي باروتن تكنات عينا بفكر تاريخو جرا ميات أنا تنو فيلم وتش عيناتش وسكي غورب غول درس አፍጥተው ሲመለከቱ ይላሉ ለነርሱ ህይወት ማለት በዚች ዓለም ላይ የመገኘት ሚስጥር ማለት ቴሌቪዥን ፊት ቁጭ ብሎ ማየት አሁን ማየት በቃ ብዙዎቹ የቲቪ ተከታታይ ፊልሞች አመጽን ዝሙትን ማስመሰልን የሐሰት እንባ ማፍሰስን መናፍቅነትን ሂጃብንና ሃያን ማራከስን በሃይማኖት መቀለድን ወሲባዊ ፍንገጣን ግብረ ሰዶምን አደንዛዥጽን النفس غريان وزت يمياسفاف ويم فموت يميادرغونجي ليلا ايدلو وندموچن هاتوچي اندال متادل هونو بزو سيتوچاچن بزي تلفزيون يتبالا طوس تلكفوال بزوچو تلفزيون كالكفتو بتككل ايينورو ويم ايتنفسو مونون يميتراطرو يمسلوني يي تالاق بشتا نو ازالا يميتوونون وند درگيتكو منالباتم ييتلامدو تيمطونا تملسو اسكيمطا منافق يجمور يونا كزيام عطو بالي ميادر قونو نا يه توانا يه ميادر قونو يانس عصرو عاي بالي كو ترو عيد اللم يه يه نگر يغور لوان اندي هندي عينت نگر عيرر كليني موزتا ليليو چلانو يه انگري يه عجره إبليس يه بيه سرام هونو كزيام اونتاون كالب ولدو ملاي تسارا چو نا انتا كو عطو الدنيم انتا كو فتسمو تسمامي بال عيد اللم مالك نترك يكفتانو بمج عرشام بزوي تلفال لتنتدار عديوس بلو يلب ولدون عالميو تفلقا مبازن جمرادو ارا تلفزيون غاطوت فيلموچن ماي تالاق ادغ ايدلم فلالاچو ينگدي ياستاسباچن بيچا ساهون يتفطرواچنم گوداي نو نو از ات اكسپتابل تو گو ان ذا چات روم الاو هر تو گو اون ذا سيتوچ بينترنيت چات روم لمسلموچم هونا مسلمنا هو سوچ دعوا مادرك يلباچو يي ينسو تگبار ايدلم مسلمون لمسلمون دم هونا مسلمنا هو ليادرك يچلال مسلم سيد دغمو مسلم لهونم هون لالهون سيتوش بتشان مادرك يمتشلو كالونا گن بزي عمد مره بيتنسا بزو فتنا ليكتل يچلال سنتوچ سيتوش ناتشو بزي مره بيتتلفو دعوانا درگلتالن كميلو سوغا تتقالو يعرفوت سنتوچوس ناتشو تنتاغ ملاس بالو وسلاتا يتتاللو كبرت داراچو نافرسو اي هونو يهونوت وندموچ ناتوچي چاتروم گود يادرگاچو والله بزو ناتشو وندوش بتشاناچو اقم ሚስቶቻችሁ ታማኞች ጥሩዎች አክብሮትን የምትታሳዩ ሆኖላችሁ ነብዩ ሰለላሁ ዐለይሂ ወሰለም እንደተናገሩት ከምትመገበው አብላት ስትለብስ አልብሳት ብለዋል ስለሆነም እኛ ሙስሊሞች አባወራዎችን
የኢስላም ማዕሰናትን የእምነት መሰረቶችን ኢህሳን ላ አላህ የሚወዳቸውን ድርጊቶች በሚገባ ልናስተምራቸው ይገባል። እንዲሁም አላህን የሚያስቆጡ ነገሮችን ልናሳውቃቸው ይገባናል። እንዲሁም ሚስቶችን መልካም እናቶችና የአላህን ህግ በሚገባ የሚያከብሩ እንዲሆኑ ማሰልጠን አለብን። አንተ አባወራው የማስተማር ብቃት ከሌለ እስላማዊ ሙሐደራዎችን እንድትከታተል ፍቀድላት። ወደ መስጊድ እንድትሄድ ሁኔታዎችን አመቻችላት። ይህን ማድረግ እንኳን ካልቻልክ የዲን መጻሕፍትን፣ ካሴቶችን፣ ሲዲዎችን ይገዛ በማምጣት ለቤተሰብህ የእውቀትና የተክዋ ምንጭ ሁን። እነዚህ ከሚያምር ቪላ እንዲሁም ከሚመች ሞዝቦልድ አልጋ እጅግ እጅግ የሚበልጡ ሀብቶች ናቸው። ቤትህን ይህን በመሰሉ ጥረቶች አስጊጥ። እስላማዊ ትውልድና ቤተሰብ የሚፈልቅበት መሰረትን ጣል። ሌላ ልንጠነቀቅ የሚገባን ጉዳይ ሚስጥርን የተመለከተ ነው። በተለይም ባልና ሚስት መካከል የሚፈጸም ጾታዊ ጉዳዮችን የሚመለከቱ ነገሮች እጅግ እጅግ ልንጠነቀቅ ይገባናል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ ከሰዎች ሁሉ በፍርዱ ቀን አላህ ዘንድ የተጠሉና እርጉሞች ሚስቶቻቸው ጋር የፈጸሙትን ነገር ለሌሎች ሰዎች የሚናገሩ ወንዶች ናቸው። ይህ ሴቶችን የሚመለከት እንዳይመስለን። ሴቶችም እንዲሁ አይነት ነገሮችን ለጓደኞቻቸው በቀልድ መልክ እንኳን ቢናገሩ እዚህ እርግማን ውስጥ ይገባሉ። ሴቶችን ወይም ባሎቻችን በአካል፣ በቃላት፣ በአእምሮ፣ በስሜት ዱላ እንጎዳቸው ዘንድ ፈጽሞ አልተፈቀደልንም። ይህ ሐራም የሆነ ድርጊት ነው። አይሻ ረዲየላሁ ዐንሃ እንደተናገረችው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አገልጋዮቻቸውን፣ ባለቤቶቻቸውን ሆነ ማንንም መተው አያውቁ። እርግጥ ነው ባለቤትህ ካመጸችብህ፣ ትዕዛዝን ከጣሰች አላህ ባወረደው ሕግ መሰረት ልትቀጣት ትችላለህ። የአላህን መጽሐፍ ተከትለህ የምትሰራ ከሆነ ወላሂ በቀላሉ ስርዓት ልታስይዛት ትችላለህ። አላህ ይህን ሁኔታ አስመልክቶ የሚናገረው የሚከተለው ነው። እነዚያ ማመጻቸውን የምትፈሩትን ገስጿቸው፣ በመኝታዎችም ተለዩዋቸው፣ የአካል ጉዳት ሳታደርሱ ምቷቸው። ቢታዘዟችሁም ለመጨቆን በእነርሱ ላይ መንገድን አትፈልጉ፣ አላህ የበላይ ታላቅ ነውና ይላል። ከዚህ ግልጽ የሆነ መመሪያ የምንወስደው ተግሳጽ ምንድን ነው? ባለቤቶቻችን ያልተገባ ጸባይ የሚያንጸባርቁ ከሆነ መጀመሪያ እንገስጻቸዋለን። ይህ የማይሰራ ከሆነ በመኝታ ተለይተናቸው ለብቻችን እንተኛለን። ይህ በመሰረቱ ታላቅ የሆነ ስነልቦናዊ ጫና ያሳድርባቸዋል። ይህም ዘዴያችን ካልሰራ የአካል ጉዳት ሳናደርስ ከፊታቸው ውጭ ያለውን ሰውነታቸውን ለይተን በመጠነኛ ሁኔታ እንቀጣቸዋለን። የመጀመሪያውን ዘዴ ስንጠቀም ስድብ፣ ዘለፋ፣ ማመናጨቅ ማስወገድ ይኖርብናል። አንዳንዶች ምክርያት ምክርያት አሻፈረኛል ሲሉ ይደመጣሉ። ሆኖም ግን ንግግራቸው ከእሪት የበለጠ የሚመርና በአእምሮ ላይ ጠባሳን የሚጥል ነው። እናም ሚስቶቻቸውን በስነ ልቦና ድቅቅ ያደርጓቸዋል። ይሳደባሉ፣ ያመናጭቃሉ፣ ስም ያጠፋሉ፣ ይዘልፋሉ። ያን ካደረጉ በኋላ ተግሳጽ አደረግኩኝ ይላሉ። እንዲህ አይነት ወንድ እንኳን ሚስቱ ሊገስጽ ይቅርና ተግሳጽ የሚያስፈልገው እርሱ ራሱ ነው። ይህ ካልሰራ በመኝታ ወደ መለየት ደረጃ እንሸጋገራለን። ይህ ማለት ተነሽና ሌላ ቦታ ተኙ ማለት አለብን ማለት አይደለም። ባልየው ራሱ ከመደበኛ መኝታው በራሱ ፍቃድ ተነስቶ ሌላ ቦታ አንጥፎ ይተኛል። ይህ ከባድ የሆነ የስነ ልቦና ጅራፍ ነው። ሆኖም ግን ይህም ዘዴ ካልሰራ አልፎ አልፎ ላይ ስራ ይችላልና ቀጣዩ እርምጃችን መሆን ያለበት በስሱ መምታት ነው። አንዳንዶች ይህን መምታት የተባለውን ነገር ብቻ ይዘው ልክ እንደ አህያ መውቃት ነው በማለት ይናገራሉ። ይህ ፈጽሞ የተሳሳተ አስተሳሰብ ነው። አዑዙ ቢላህ። በስሱ መምታት ማለት ፊታቸው ላይ ምንም አይነት ነገር ሳያርፍ ሌላው የሰውነት ክፍል ብቻ በመጠኑ መምታት ነው። ይህም ቆዳ ላይ ሰንበር እስኪወጣ፣ አጥንት እስኪሰበር ወይም ደም እስኪፈስ ድረስ መቀጥቀጥ ማለት አይደለም። ይህ ፈጽሞ የማይፈቀድ ነገር ነው። ይህ ማለት እኮ እንደዚህ ቸብ ማድረግ እንጂ እንዲህ በቦክስ ግቡ ማድረግ አይደለም። ይህ ሐራም ነው። ይህ ሁሉ እንግዲህ ቁርአን የሚለውን ከተከተለ ነው። አልሐምዱሊላህ ከዚህ በኋላ ሚስቶቻችን ሲያምፁ ምን ማድረግ እንዳለብን ተገንዝበናል። ከዚህ በኋላ ደግሞ የምናየው ጉዳይ ለባለቤቶቻችን ከጊዜያችን ውስጥ የተወሰነውን ቆርሰን እንድንሰጣቸው ነው። እንድናጫውታቸው፣ ለእነርሱ ተውበንና በጥሩ ሁኔታ ለብሰን እንድንታያቸው ነው የሚያስፈልግ መሆኑን ነው። ለመሆኑ ባለቤቶቻችን ለእኛ ተቆነጃጅተው እንድታዩን የሚያስፈልገው ለምን እንደሆነ ታውቃላችሁ? ለእኛ የአይኖቻችን ማረፊያዎች ስለሆኑ ነው። ሌሎች ሴቶችንም አንዳናይ ተከልክለናል። ኢብኑ አባስ ረዲየላሁ አንሁ እኔ ለባለቤቴ ቆነጃጅላታለሁ፣ እርሷም ለእኔ እንድትቆነጃጅልኝ እንደምወደው ሁሉ በማለት ተናግረዋል። ምን አይነት የሚያምር አባባል ነው! ዛሬ ግን የእኛ ሁኔታ እንዴት ነው? አቶ ባል ከውጭ ሲገባ የቆሸሸ መጥፎ ጠረን ያለውና የነተበ የሥራ ልብሱን ከራሱም ላብና አስከፊ ጠረን ጋር ቀይጦ ወደ ቤቱ ይገባል።
كذا مودي في جوانا بالي بيتون من أي داس كأيامي نكرني لبشو صرف الله بمالك من أشقاتان هون ممكن رسوا مجلس لالف لقى تنجي يرسوت أرن قفتروني مثله النزيام هونو رسوا عمران ناقونجت عند تبكويشان يراسوني تاسندي ثاي ملكتهم سبحان الله إنيا بالي بيتون تشاتين إن جادر قولي من فلقه النجار إنيا بمجمع مرة موريلي هنا للناس أيات شيء كبانال بيعان لاندو يهوت إنك سكاسي رسوا عند تادر قولي متشاؤن النجار أنت مسالي هنا مساجي تعلب مسالي بالي بيت سليم ويمشان كحتى عند تونت فلقانه مكان يتوب بزوج دوتش سليم يبي بالوسي توشين يودالو إذا نوع هكلمه بزوج شلقمه عند زين السير لا يودوش لالو يين قديه متشاقو داينو نام بالي بيت سليم عند تون بتفلقم أنت قل ما شاء الله برمي اللي متأكله هذا هي سرا كزام بموفر له اللي شو مستني جاية زنبلش تربل بيعلش راسي ما تقطع تري يا مالت ما بتعلق هون يسمعها هروم جن يهزت هذنو بالي بيت عند تون اللي متفلقة هون قال أنت كريم هون ما جنيتني على لب يعني تعلق هون لو تعب بطل إلا وبالوش لا يميت تعيو تعلق شجر وتشي أقعد ما تشون شجر ندال لي زوري بيتا شو ميجو مهنا تشونو ይህ ማለት ምናልባት አድካሚ ስራ ቀን አሳልፈ ይሆናል ከመጥፎ ስራ ጓደኛ ወይም አለቃ ጋር ተጨቃጭቀ ይሆናል ወይም አሰልቺና እጅግ አድካሚ ከሆነ ጉዞ መግባትም ይሆናል እናም ቁጣ ያለ ከነሸይጣን ወደ ቤት ተገባለ ፍይዝ ዝናብ ያረገዘ ደመና እንደመሰለ ያቺን መከረኛ ምስቲን ወይም ልጆችን እንዲህ ያልክ መጨቃጨቅ ትጀምራለህ ምን ታፈጡብኛላችሁ ወደዚህ አይዱ እጅ ቆነ ይመልሽ ምናምን ይያልክ ሰውን ሁሉ ልትፈጭ ደርሳለ نزيع مسكيني بيتسبها عبالات بتلاقيه بيتدار عقاره ويتها بتقام يسفرتها إنا منار الرقن شاقات تمنقر علم ديه تلالج يهو اللي هونو بس رابوتاح وين موش شاقات تمنقر كسميه تقار تاقلا شيطوانون عشانفه ترقاقته مقبات على بجانبه كزيع بوالا هلو منقر سلمايتمه بيتسبه هلو ناسفر عوري كروب شيشاشوه عامشتو ولا من يتاچو يدالو كزيع قول كزيع يال كنت اعترفاتشو ونجيتاچو ل ስለሆነ ወንድሞቼ እናቶቼ ውጪ ያጋጠመን መጥፎ ሁኔታና ስሜት እንዳለ ተሸክመነው ወደ ቤታችን መግባታችን የተከለከለ ነው ውጪ ያጋጠመን ችግሮች በተሻለ አቅም እዚያው ጨርሰን ጥለናቸው ነው ወደ ቤታችን መግባት ያለብን ይሄ ቤታችንና ቤተሰባዊ ህይወታችን ሲሆን ለንዚው የሚገባን በልዩ እንክብካቤና ጥንቃቄ ነው ሁለቱንም መለያየት እንጂ መቀላቀል የለብንም ሁለቱ የተለያዩ ናቸውና እዚህ ላይ አንተ ባልን ደመሆነ ሚስትን በተመለከተ ማወቅ ያለብህ እሷ ሴት ይሆነች ሚስትህና የልጆችህ እናት እንደመሆኗም አንተ የእሷ ጠባቂና ተንከባካቢ መሆንህ ነው እሷ ደግሞ ከስርህ ያለች የህይወት ሙሉ አጋርህ ነች ስለዚህ እሷን ከጀሃነም እሳት የመጠበቅ ኃላፊነት በጫንቃህ ላይ ነው የሚወድቀው ስለሆነም እውቀት ካለህ በዲል ልታነጻት ይገባል ያን ማድረግ ካልቻልክ ደግሞ እውቀት ወደሚሰጥበት ቦታዎች እንድትሄድ ሁኔታዎችን አመቻችላት ያኔ ያንተን የልጆቿን የቤተሰቧንና የራሷንም ሐቆች በሚገባ ስለምትገነዘብ ሁሉም ነገር ያምርልሃል ይሄን ማድረግ ካልቻልክ ያንስ መጻፍትና ሲዲዎችን ጋዜጦችን የገዛ አምጣላት የእውነቱን ለመናገር ምግብና ውሃ ከመትሰጣት የሚተናነስ አይደለም ሌላው ነገር አንተ ወደ ሥራ ስትወጣ ባለቤትህ ቤት ውስጥ ብቻኝነት የመንፈስ ባዶነት እኩያ ጓደኛ የማጣት መንፈስ ልጫጫናትና ህይወት ልትጎመዛት ይችላል ስለዚህ አላህን የሚፈሩ ከሆነ ጓደኞች ጋር እንድትተዋወቅ አድርጋት ከነሱም ጋር ጀማዓቱ ነሱ ጋር መሆኗ ስለመጪው ዓለም እንዲያስታውሷት የሃይማኖቷን ዕውቀት እንዲያስጨብጧት እድል ይከፍትላታል ከዚያ ውጪ ሆኖ ማለትም ሐሜተኞች ስማጥፊዎች ፋሲቆች ሙናፍቃት ሂጃባቸውን በአግባቡ የማይለብሱ አስመሳዮች እንዲሁም ሙተበርጃት የሚባሉት ጌጦቻቸውን ሰውነታቸውን ለባዕድ ወንድ የሚያሳዩ ከሆኑ ሴቶች እንድትርቅ የቻልከውን ሁሉ ጥረት አድርግ Beware from such ladies. Wallahi, they can destroy your wife and not help your wife. The only person that you allow your wife to communicate with is ladies who are righteous, who will try to help her Islamically and not destroy her. Do you want to continue the... Malcolm, see, touch bondos lay Allah chon hak batamal khatan nagaga wis programun zilay naqomo. Bachuru lakram? እሺ እንደዛ ለማድረግ ሞክራለሁ very briefly oh it's a comeback is it አንሚስ ባሏን በሁሉም ሁኔታ ለታዝ ይገባታል ካንደ ነገር በስተቀር እሱም የአላህን ሐቅ በተመለከተ ሲሆን እንድትጓድል ቢጠይቃት መታዘዝ የለባትም ለምሳሌ ባሏ ሂጃብ እንዳታደርግ ቢያዛት መቀበል አለባት ፈጽሞ
يا الله أنت زاز بمتعس لفطر متعزز إلهم سلونا من التعززوا أي قبا أنتو تشين بتملكته بالاچو متعزز ያለባቹ ያያሉን አላህቆች በማይነካ መልኩ ብቻ ነው እህቶቼ ሌላው ለባላቹ ያለባቹ ሀቅ እርሱ ሩቅ በሚሆንበት ጊዜ ራሳችሁን ከመጥፎ ወይም ሐራም ነገሮች የርሱንም ንብረት በሚገባ መጠበቅ ይኖርባችኋል ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሷሊሃት ስለሆነ ሲተጠይቁ ሲመልሱ ስታት የምታስደስት ስታዛት ዛዘን የምታከብር እንዲሁም አንተ ከቤት በመትርክ ጊዜ ራሷን ከሐራም ነገሮች ንብረትህንም በሚገባ የምትጠብቅናት ብለዋል ሌላው ሴቶች ሊታስቡት የሚገባችሁ ዋነኛ ጉዳይ ባለቤታችሁ ከቤት በራቀ ጊዜ እርሱ የማይፈልጋቸውን ሰዎች ቤት ውስጥ ማስገባት የሌለባችሁ መሆኑን ነው። ማንንም ባለትዳር ሆነ ሴት ከባለቤቷ ፍቃድ ውጪ ከቤት መውጣት በምንም አይነት አይፈቀድላትም። ፍቃድ አግኝታችሁ የምትወጡ ከሆነ በሚገባ ሂጃባችሁን አድርጋችሁ ሽቶ ሳትቀቡና ሜካፕ ሳታደርጉ መሆን አለበት። በተጨማሪም እይታችሁን ዝቅ በማድረግ መሆን ይኖርበታል። እርግጥ ነው ሴት ልጅ አስፈላጊ ለሆኑ ጉዳዮች መውጣት ይኖርባት ይሆናል ሆኖም ግን ካጅነብይ ወይም ባድ ወንድ ጋር በመውራት ከግማሽ ሰዓት በላይ የሚያጠፉ በየሱቁ ያለ ምክንያት የሚዞሩ ይኖራሉ ይህ በእውነቱ ሐራም ነው ሌላው ጉዳይ እህቶቼ የባላችሁ ምነታ በምንም መልኩ መካድ የለባችሁም ሁላችንም እንደምናውቀው ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በሌሊት ጉዞ ወይንም በሌሊተል ኢስራእ ወልሚዕራጅ በሚባለው ወደ ሰማይ ሰማያት በመጠጉበት ጊዜ አላህ ሱብሃነሁ ወተዓላ ብዙ ምስራትን ገልጾላቸው ተመልክተዋል በዚያን ጊዜም የጀሃነም እሳትን አላህ ይጠብቀንና ተመልክተዋል ከዚያስ ምንድነው ያሉት እኔ አብዛኛው የጀሃነም እሳት ነዋሪዎች ሴቶች ሆነው ያገኙዋቸው ማለት ተናገሩ ይህ ለምንድን ነው ያአላህ መልእክተኛ ተብሎ ሲጠየቁ እንዲህ አሉ ባሎቻቸው ያደረጉላቸው ስለሚክዱ ነው ማለት ተናገሩ ይህ የሚያሳየን ህይወታችሁ ሙሉ መልካም ነገር ስታደርጉላት የኖራችሁ ባለቤታችሁ ከለታት አንድ ቀን የሆነ ነገር ብታጓድሉ እኔ ካንተ አንድ ነገር አግንቻላውቅም በማለት ሁሉም ነገር ካፈር ደባልቀው ተርፋለች ይህ በጣም አደገኛ የሆነ ነገር ነው ህይወቶቼ ልትጠነቀቁ ይገባችኋል ለዚህም ነው ያአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አብዛኛው የጀሃነም እድምተኞች ሴቶች ሆኖ አገኘዋቸው ያሉት ልብ አድርጉ ካፊር በመሆናቸው በሽርክ ወይም በሌላ ምክንያት አይደለም የባሎቻቸውን ውለታ በመካዳቸው እንጂ በሌላ በኩል ደግሞ ሸሪዓዊ ከሆነ ምክንያት ውጪ ፍቺን መጠየቅ የለባችሁም በሐዲስ እንደተጠቀሰው ያለ በቂ ምክንያት ፍቺ የጠየቀች ሴት የጀነትን ሽታ አታገኝም ሆኖም ግን ዛሬ ብዙ ሴቶች በሚረባው በማይረባው ምክንያት ፍቺን ሲጠይቁ ይስማሉ ይህ ብዙውን ጊዜ ባሎቻቸው ሊያሟሉት ያልቻሉት ነገሮች የሚመለከቱና ቀላል ነገሮች ሆነው ይገኛሉ ለምሳሌ አያፈቅረኝም አያዝንልኝም አይንከባከብኝም ከኔ ጋር ብዙ አይጫወትም በቂ ጊዜ አይሰጠኝም በአካል በቃላት በአእምሮ መሳሰሉት ያቆስለኛል በቂ ገንዘብ አይሰጠኝም ወዘተ የሚሉ ናቸው እነዚህ ነገሮች በርግጥ መወገድ ያለባቸውና ጊዜ መወሰድ ሳያስፈልግ ሊስተካከሉ የሚገባቸው ነገሮች ናቸው ሆኖም ግን ለፍቺ የሚያበቁ አይደሉም አንዳንድ ወንዶች ደግሞ አሉላችሁ በትንሹም በትልቁም ጉዳይ እንዲህ ካደረግሽ ፈታሻለሁ እንዲያ ካደረግሽ ፈታሻለሁ ሽማግሌ ከጠራሽ ፍቺ ነሽ ወዘተ ይላሉ ይህም ማለት ነው በአንድ ወቅት ፍቺ ሊያጋጥማት እንደሚችል የምትገምት ሴት እንደምን ብላ ፍቅሯን እንድትገልጽልን መልካም የተራራጋር እንድትሆን እንጠብቃለን ስለዚህ ወንድሞቼ ሚስቶቻችንን በየጊዜው እንደምንፈታቸው ማስፈራራታችንን ማቆም አለብን ይህ በጣም ሐራም ይሁን የስለ ልቦና ውርጅብኝ ነው ይህ አይነት ሁኔታ የሚገጥማቸው እህቶች በእስላም እይታ ማድረግ ያለባቸው የሃይማኖት ዕውቀት ወዳላቸው ወንድሞች ወይም አባቶች በመሄድ መብትና ግዴታቸው መለየት ነው ለመሆኑ ሁለንተናው የትዳር ዓላማ ምንድን ነው ለምን ነው ትዳር የምንመሰርተው አንድ ወንድ የሚያገባው ለምንድን ነው አንድ ሴት ትዳር የምትመሰርተው ለምንድን ነው የዚህችን ዓለም የህይወት አቀበት ተጋግዞ ለመውጣትና ኑሮን ለማጣፈጥ እንዲሁም ዘርን ተክቶ ለማለፍ ነው ስለሆነም ይህች ሴት ሁልጊዜም እንደዚህ የማትፈልግ መሆኗ እንዲሰማት ከተደረገች ከተገፋችና ኑሮዋ የመከራ ከሆነ ያ ደስታና ጣፋጭ ህይወት ከወዴት ይሆን የሚመጣው ስለሆነም ወንዶች ወይም ባሎች የሚስቶቻችሁን ነገር አደራ ንግግሬን የሚቋጨው አንድ ሴት አምስት ወቅት ሰላቶችን በሚገባ ከሰገደች የረመዳን ወር ከጾመች ባሏን ከታዘዘች ራሷን ከሐራም ከተጠበቀች ጀነት ትገባለች አሁን በፈለገችው በር እንድትገባ ይደረጋል የሚለውን ሐዲስ በመጥቀስ ነው ሰላሙ አለይኩም ወራህመቱላህ allowed to enter paradise from any door she pleases واخر دعوانا ان الحمد لله رب العالمين Today you become man and wife fulfilling the sunnah as way of life Abdullah ibn Mas'ud radiyallahu anhu borashin inda ta'azu bawaqo gize indihalu
ማግባት ሻለው ምክንያቱም ጌታዬን ያላገባሁኝ ልገናኘው አልሻምና then the virtue of being man and wife there's joy with that ዛሬ የትኛዋ ሴት ናት የቁርአን አንቀጽ መህር አድርጌ ላግባሽ ብትባልሽ የምትለው የትኛ ወንድስ ነው ይህን ደፍሮና አሁን ሞልቶ የሚናገረው today you find serenity Today you become man and wife አንድ ሰው ለራሱና ለሚያገባ ሴት የሚሆን ቀለብና የሚጠለልበት ቤት ካገኘ ዳር ሊበሰረት ይችላል May your serenity may your life be filled with sincerity There is no happier day in your life than the virtue of being man and wife There's joy with a